ከትግራይ ህዝብ ጎን ከትግራይ ህዝብ ጎን እንቆማለን ጠላታችን ህወሓት ነው ጠላታችንን እናውቃለን ጠላታችንን እናውቃለን ጠላታችንን ለይተን በሀገራችን ኢትዮጵያ በተለያዩ ክልሎች የሚከሰቱ ግጭቶችንና ማንነትን ትኩረት ያደረጉ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ መምጣታቸው የሁሉም ኢትዮጵያዊ ልብ የሚያሳዝን ነው። በተለይም ከጥቅምት 4 2020 ኖቬምበር 4 ማለት ነው ሀገርንና ድንበሩን ሲጠብቅ የነበረ የሰሜን ክፍለ ጦር ላይ ባልታሰበ ሁኔታ የራሱ የሚለው ወገን የደረሰበት ጥቃትና መከላት በታሪክ እጅግ አሳዛኝና አንገትን የሚያስደፋ ተግባር ሆኖ ይታወሳል። ይህንን ተከትሎ መንግስት የህግ ማስከበር እርምጃ መውሰዱ የሚታወቅ ነው። ከዚህም ጋር በተያያዘ ጉዳዩ ጉዳት ለደረሰባቸው ለተፈናቀሉ ወገኖች መልሶ ለማቋቋም ሁላችንም የሚቻለንን ማድረጋችን የሚታወቅ ነው። ዛሬ እዚህ እንድንገናኝ ያደረገን የወገኖቻችን ሞትና ስደት እንዲሁም እንግልት ከምንም በላይ የሚያሳስበን መሆኑን እንዲሁም ሚዛናዊነት የጎደለው የምዕራባውያን ጣልቃ ገብነት ሀገራችንን ከፍተኛ ቀውስ ሊዳርጋት እንደሚችል በመረዳት ነው። በየትኛውም የሀገራችን ክልል ዜጎች በሰላም ወጥተው በሰላም እንዲገቡ ከፍተኛ ፍላጎት አለ። ሀገራችን የሰላም አየር እንድትተነፍስ ጽኑ የሆነ ፍላጎት አለ። የሀገራችን መከላከያ ሰራዊት በቀበሮ ጉድጓድ ውስጥ እየኖረ የሀገራችንን ድንበር እየጠበቀ በነበረበት ሰዓት በህወሓት አመራሮች በተቀነባበረ ሴራ በገዛ ወገኖቹ በተፈጸመበት አሳፋሪ ክህደት ብዙዎች ህይወት ዋጋ ከፍለዋል። የሀገርን ክብር በሚነካ መልኩ እንዲዋረዱ ተደርጓል። በሚዘገንን ሁኔታም ተገለዋል። እኛ ዛሬ በዚህ ሰልፍ ላይ የተገኘ ነው ሀገር ወዳድ ኢትዮጵያውያን ዜጎች እና እንዲሁም ኤርትራውያን ወገኖቻችን ሁሉንም የሀገራችን ህዝቦች በእኩል አይን የምንመለከትና ለሁሉም ኢትዮጵያዊ በጎ አመለካከት ያለን ነው። ይህንን ሀገራችንን በተለያዩ ወቅት ጥሪ በምንችለው መልኩ ምላሽ ስንሰጥ ቆይተናል። ዛሬም የሀገራችን ህልውና አደጋ ላይ የሚጥሉ አካሄዶችን ስንመለከት ከሀገራችን ጎን ለመቆም በዚህ ተገኝተናል። በዚህ መገኘታችን የማስደሳቸው አካላቶች የተለያዩ ስሜት በመስጠት ከዚህ እንቅስቃሴዎች አካሂደዋል። በማንነት ሞት የማንደሰት በየትኛውም የሀገራችን ክፍል የሚገኝ ወገናችን ህመም የሚሰማን የወገናችን ስቃይ የምንሰቃይ እንዲሁም የምንሰቃይ የወገናችን ረሀብ የሚበት ለህሊናችን ውራችንና አዳራችን ሀገራችንን ያደረግን ኢትዮጵያውያን ነው። በኢትዮጵያዊነት ደረጃ ሳንወድ ለሁሉም በቻሉ መጠን ድምፅ ለመሆን የምንሞክር ኢትዮጵያውያን ነን። መንግስት የዜጎችን ደህንነት እንዲያስጠብቅ እናንተም ዛሬ ነገም ጥያቄያችን ነው። በእነዚህ የተገኘነው ማንንም ሞት አስደስቶን አይደለም። የሁላችንም የአንድ ሀገር ልጆች ነን። እየሞትን እየገደልም ያለነው እኛው ነን። የሰላም በሮች በመዝጋት ሁሉ ኢትዮጵያዊ ቀውስ እንዲከሰት እና ሀገራችን በዓለም አቀፍ ደረጃ ስሟ በክፉ እንዲነሳ ያደረገው የህወሓት አመራሮች አሁንም ለህግ እንዲቀርቡ ጥያቄያችን ነው። የውስጥ ችግራችን በጋራ ለመፍታት ሀገራችን ወደ ሰላም መንገድ ለማሻገር ከሀገራችን ጎን መቆማችንንና አሁንም እየታየ ያለውን ምዕራባውያን ሚዛናዊነት የጎደለውን ጣልቃ ገብነትና ጫና በመቃወም እዚህ ተገኝተናል። በተሳሳቱ መረጃዎች እንዲሁም ሆን ተብሎ በፈጠራ ላይ በተመሰረተ መረጃዎች አውሮፓ ህብረት በሀገራችን ላይ የወሰደውን የበጀት እገዳ እንቃወማለን። ከየትኛውም ወገን የመጡ መረጃዎችን በመመርመርና እውነትን ለዓለም ህዝብ የማሳወቅ ኃላፊነት የተጣለባቸው ዓለም አቀፍ የሚዲያ ኃላፊዎችንም በአግባቡ እየተወጡ ባለመሆኑና ሆን ብለው የሀገራችንን ገጽታ በሚያበላሽ ተግባር ላይ በመሳተፋቸው ይህን ተግባር በመቃወም እዚህ ስፍራ ላይ ተገኝተናል። በውጭ ሀገር የሚነዙ ያሰት ፕሮፓጋንዳዎች የኢትዮጵያን ገጽታ ከማጠልሸት ባለፈ የሀገር ሉዓላዊነትን የሚዳፈር በመሆናቸው እውነታውን ለማሳወቅ የሰብአዊ መብት ድጋፍን ድብቅ የፖለቲካ አጀንዳ ማስፈጸም የሚጠቅሙ ሀገራት ከሆነ ድርጅቶችን የማንታገስ መሆኑን ሊታወቁ ይገባል እንላለን። እንግዲህ ከዚህ ሰዓት ጀምሮ ወደ መጠቅ ማሰማቱና ቀጥሎም ደግሞ የአውሮፓን ፓርላመንት ውስጥ የተዘጋጁ ደብዳቤዎችን የተወከሉ ግሩፖች ገብተው እንዲሰጡ እናደርጋለን። ስለመጣችሁ በጣም እናመሰግናለን። አጥፊ ድርጅት ነው። ኢትዮጵያ ሉዓላዊ አገር ናት። ህግና ስርዓት
ሰላማዊ ሰልፍ የአውሮፓ ኮሚሽን እንዲሁም ደግሞ እንደምታዩት የተባበሩት መንግስታት በኢትዮጵያ ላይ ተጽዕኖ ለማምጣት የሚያደርጉትን ጥረት በመቃወም ነው እዚህ ቦታ ላይ የተገኘ ነው። አውሮፓ 130 ሚሊዮን ዩሮ የሚሆን ለኢትዮጵያ ሲደረግ የነበረው ድጋፍ ያቆመበት ሁኔታ ነው ያለው። ከአንድ በኩል የሚያገኙትን ኢንፎርሜሽን በመያዝ የሚያደርጉትን ተጽዕኖ እንዲያቆሙ ለመጠየቅ ነው እዚህ ቦታ ላይ ተሰባሰብ ነው። እንዲሁም ደግሞ ቲፒኤልኤፍ በአገራችን ላይ ሲፈጽም የነበረውን ግፍ ዛሬ እሱን ወደዛ ቦታ ላይ ለመመለስ የሚያደርገው ጥረት በመቃወም ነው ቦታ ላይ ያለው። እንደምናውቀው በኢትዮጵያ ትግራይ ጨምሮ በሌሎች የተለያዩ ክልሎች ብዙ አይነት ሰብአዊ ጥሰቶች ይታያል። ይህን በተመለከተ እዚህ አካባቢ እናንተ የምታሰሙት ድምፅ አለ? አዎ፣ ምክንያቱም ኢትዮጵያውያኖች በማንኛውም አካባቢ ላይ መሞት የለባቸውም የሚል ነው። ምክንያቱም ለእኛ ትግራይም ይሁን ሌላው የኢትዮጵያ ህዝብ እኩል የምናይ ሰዎች ነን። አንደኛቸውን በመቃወም አንደኛቸውን በመደገፍ የሚባል ነገር አይደለም እንትን ያለው። ሁሉም ኢትዮጵያዊ ግድያዎች፣ መፈናቀሎች እንዲሁም ደግሞ ስቃዮቹን ሁሉ እንቃወማለን በጋራ። እዚህ ሰልፍ ላይ ያሉት ኢትዮጵያውያን በአውሮፓ የሚኖሩ ናቸው አብዛኛዎቹ? በዚህ አብዛኛዎቹ በቤልጅየም ያው ከሆላንድም ከጀርመንም እና እንዲሁም ከፈረንሳይ መጥተዋል።
ገኛችሁ ወንድም የጥራ ወገኖቻችንና እንዲሁም ሁሉ ኢትዮጵያውያኖች ከፍተኛ የሆነ ምስጋና አቀርባለሁ። ይሄ ለመጀመሪያችን ነው። በኢትዮጵያ ውስጥ ብዙ ነገሮች ወደፊት እንጠብቃለን። ስለዚህ በጋራ መቆም ግዴታ የሆነበት ሰዓት ላይ ያለ ነው። ሁላችንም በኢትዮጵያ ላይ የሚያደርጉት ተጽዕኖ በጋራ መቆም ከቻለ ይሄንን ሰዓት ይሄን ጊዜ እናልፈዋለን። ስለዚህ ሁላችንም ሳንለያይ በዘር በሃይማኖት እንዲሁም ደግሞ በክልል ሳንለያይ ሁላችንም በጋራ ከቆምን በኢትዮጵያ ውስጥ በኢትዮጵያ ላይ የሚያደርጉትን ተጽዕኖ ለመቋቋም የማንችልበት ምክንያት አይኖርም። እንደምታዩት ሱዳን በዛ በኩል ግብጽ ከፍተኛ የሆነ ደባ እየፈጠሩ ነው ያሉት የነሱ ዛሬ መጣውበት ሰልፍ ያው ለአውሮፓውያኖች ለውጪ መንግስታቶች ለማሳየት ነው። እጃቸውን ከኢትዮጵያ ላይና ከህዝቤ ላይ ከመንግስታችን ላይ እጃቸውን ያንሱ። የኢትዮጵያን ጉዳይ የአፍሪካን ጉዳይ እኛ ራሳችን አፍሪካ ማህበር አለን። በአፍሪካው ህግ መጨረስ አለብን። የነጭ እጅ አይግባ። ያ ይሄንንም ደግሞ በጀርመንኛ ተርጉሜው ራሴ እናገራለሁ። የአውሮፓን ማህበሮች እንዳለ እጃችሁና አይናችሁን ከኢትዮጵያ ላይ አንሱ። በእኛ መሃል አትግቡ። እኛ ያንድናት ያንዳባት ልጆች ነን። ያንድናት ያንዳባት ልጆች ነን። እህትና ወንድም ይጣላል፣ እህትና ወንድም ይታረቃል። እናንተ በማላችን ከገባችሁ ግን ልንታረቅ አይደለም፣ ለልጅ ልጆቻችን ጦሱ ይተርፋል። ይሄው 50 አመት ስደትና መከራ ረሃብና ችግር ጦርነት ነው ሀገራችንን የወረሰው ማለት ነው። ይሄንን ለመቃወም ነው ነጮችን የመጣሁት ዛሬ። እንግዲህ አሁን ወደ ማብቂያው ነው መሰለኝ። ጥሩ መልእክታችንን አስተላልፈናል። ጥሩ ጥሩ መፈክሮችን አይተናል። የቲፒኤልኤፍ ጭካኔን የሚያሳዩ የቲፒኤልኤፍ መወጡን ያስደሰታቸው ኢትዮጵያውያን ስሜታቸው ተጠዋል። ምን ያህል ጠቃሚ ነው፣ ምን ያህል አስፈላጊ ነው ብለህ ታምናለህ ጴጥሮስ? እንደዚህ አይነት ሰላማዊ ሰልፍ በጣም አስፈላጊ እንደሆነ ነው ማለት ነው። እንደውም አሁን ዛሬ የተገኘው ህዝብ አሁን ዛሬም ካለው ይበልጥ ተሰባስበን ቢሆን ኖሮ ይበልጥ ያስደስት ነበር፣ ያረካኝ ነበር ብዬ ነው የምገምተው። ቢሆንም ዛሬ የተገኘውም ትንሽ ሰው አለም፣ ብዙ ሰው ነው የተገኘው። መገመት ቢቸግረኝም አንድ አትሊስት 150 አካባቢ ሳይሆን አይቀር ይመስለኛል። ምናልባት መጨረሻ ጥያቄ እንዲሁ አጠቃላይ ግንዛቤ የኢትዮጵያን ወቅታዊ ሁኔታ በተመለከተ ምንድን ነው የሚሰማ? እንግዲህ እኔ የሚሰማኝ ሁኔታው በጣም የሚያስፈራ ይመስላል። ጥሩ ሁኔታ አይደለም ያንጃበበው ኢትዮጵያ ላይ። ምዕራባውያን ኤሮፒያን ዩኒየንም ይሁን አሜሪካ አገራችን ላይ ያደሙባት ይመስላል። ሚዲያውም እንደዚሁ በፍጹም ከሚነዛው የሐሰት ወሬ በስተቀር ማስተባበል እንኳን አልቻለም። ይሄ ትክክል አይደለም እንዲህ የሚደረገው ኢትዮጵያ ብለን ስንሰጣቸው ኢግኖር አድርገው ይተውታል። ምክንያቱም አንባቢያቸው ይሄንን አይደለም መስማት የሚፈልገው በሚል ምክንያት ያላቸው ይመስለኛል። እንግዲህ ሆፕፉሊ አሁን መጥፎ ያንጃበበው ደመና ነፋስ ይዞት እንደሚሄድ ነው ተስፋ ማረገው። ጤና ይስጥልኝ። የመጣሁት ከፍራንክፉርት ጀርመን ነው።
የመጣሁት የኢትዮጵያ ግብረሃል በጀርመንም በመወከል እንደዚሁም የኢትዮጵያ ማህበር በአውሮፓ በመወከል ብዙ ሰዎች ይዘን ዛሬ ለሊት ከ 6 ሰዓት ተነስተን እዚህ አሁን ይኸው ወደ 7 ሰዓት አካባቢ ደርሰናል። እኛ ወደ ብራስልስ ስንመጣ ይሄ መጀመሪያችን ጊዜ አይደለም በእውነቱ ወያኔ ለመጣውም የቲፒኤልኤፍ መንግስት ኤክስፖዝ ለማድረግ ብዙ ጊዜ ወደ ብራስልስ መጥተናል። ትግላችን ፍሬ አፍርቶ አሁን ለውጥ መጥቷል ኢትዮጵያ ውስጥ እና ኢትዮጵያ ውስጥ ሪላቲቭ የሆነ ዴሞክራሲ አለ ሪላቲቭ የሆነ ሊበርቲ አለ። ይሄ ሰልፍ የተደረገበት ምክንያት ኢትዮጵያን ዲፌንድ እናደርግበት ኢትዮጵያን ፍቅር እናበስርበት ወያኔን ትክክለኛ መልስ መስጠት የሚያስፈልግ የምዕራባውያን አገሮች ኢትዮጵያን ማንበርከክ እንደማይችሉ መልእክት ለማስተላለፍ ነው። ጤና ይስጥልን። እባክዎ ቻናላችንን ሰብስክራይብ ያድርጉልን። ደውሉን ከተጫኑ በቀጥታ እንገናኛለን። ስለተብብሮ እናመሰግናለን። በዝግጅታችን እንደሚረቁ እምነታችን ነው።